ሰላም ውድ ተመልካቾቼ እንዴት ናችሁ? ከነጽ ኪችን ዛሬ በአንድ ቪዲዮ ተገናኝተናል። የምንሰራው እዚህ ጋር ችክን አለን፣ ችክን ብረስት አለ እና ይሄ ማለት እንግዲህ ይሄው እንደምናየው ነው። ችክን ብረስቱ እዚህ ጋር ተዘጋጅቷል። ይሄንን ጥብስ ነው የማረገው ከአትክልት ጋር። እዚህ ጋር ቲማቲም አለኝ፣ እዚህ ጋር ባሮ ሽንኩርት አለ፣ እዚህ ጋር ደግሞ ቃሪያ፣ ሁለት አይነት ቃሪያዎች አሉ፣ ሶስት አይነት ቃሪያዎች አሉ። እዚህ ጋር ሽንኩርት አለ፣ ቲማቲም አለ እና ይሄኛው የባሮ ሽንኩርት ነው። ያው ይሄ ሽንኩርት ነው። እነዚህን ይመስላሉ። እዚህ ጋር ደግሞ የተለያዩ ቅመማ ቅመሞች አሉኝ፣ እዚህ ጋር ቅመሞች አሉኝ። ዘይት አለኝ፣ ሮዝመሪኖ አለኝ፣ ነጭ ሽንኩርት አለ። ነጭ ሽንኩርትና ዝንጅብል አንድ ላይ የተዘጋጀ ማለት ነው። እንደገና ደግሞ የሶያ አለ፣ ጥቁር ቅመም አለኝ፣ ፔፐር ይሄኛው እንትን አለኝ፣ ቆንጆ በርበሬ። እነዚህ ደግሞ ሁሌ የምጠቀምባቸው በጣም ቆንጆ እንትኖች ናቸው፣ ቅመሞች። ያው እነዚህ አሉኝ፣ ከነጭ ሽንኩርት፣ ከቆንጆ በርበሬ እና ከፐርስሊ የተዘጋጀ እነዚህ ነገሮች አሉኝ። እንግዲህ ተመልሼ ስጋውን ይሄን ችክኑን በደቃቁ ከትፈውና ተመልሼ እመጣለሁኝ። እንገናኛለን እና ይሄንን በእንትኑ ነው የምከትፈው፣ በዚህ በደቃቁ አድርጌ ነው የምከትፈው። እንዴ ተመልሼ እመጣለሁ። እንግዲህ መኮረኒን ከመኮረኒ ጋር ነው ይሄንን ችክን የምሰራው። ይሄ መኮረኒ አሁን እንትኑ ውሃው እየፈላ ነው። ውሃውን ትንሽ ጨውና ትንሽ ዘይት ጨምሬበታለሁኝ እና ጨምረዋለሁኝ። ሲበስል ያው ይሄንንም ጥብሱንም ጠብሰን አንድ ላይ እንመለሳለን። እንግዲህ ውድ ተመልካቾች ይሄው ችክኑን እንግዲህ ይሄንን ይሄ ማለት ያው በአማርኛው የዶሮ መላላጫ ነገር ነው። ያው እሱ ነው ችክን ብረስት የሚሉት። ያው እሱን ከትፌ አዘጋጅቼዋለሁኝ። መጥበሻዎችን አዘጋጃለሁ። እንግዲህ መኮረኒውንም እዛ ጋር ጥጃለሁኝ፣ አሳይቻለሁ። መኮረኒ እዛ ጋር ተጥዷል። ይኸው እነዚህ ጋር እየበሰለልኝ ያለው። ስለዚህ አሁን ለልጆችም ይሆናል፣ ማንም ህፃን ልጅም መብላት ይችላል። አሁን ዘይት አረጋለሁ መጥበሻዬ ላይ። አሁን ዘይት አደርጋለሁኝ። አሁን ችክን የማደርገው መጀመሪያ እዚህ ጋር ትንሽ እንትን አለኝ። ይሄ ብሮኮሊ እና እንትን ገንፈል አድርገዋለሁ። ይሄኛውን እንግዲህ በኋላ ነው የሚጨምረው። አሁን ይሄንን እንግዲህ ነጭ ሽንኩርትና ዝንጅብል እንትን ያላለኝ፣ ምክንያቱም ችክን ስለሆነ ውስጥ እንትኑ በደንብ እንዲገባ ጣዕሙ እንዲገባ እሱን አደርጋለሁ ትንሽ። እያገላበጥኩኝ በደንብ እንዲደርቅ አማስለዋለሁ ማለት ነው። አሁን እዚህ ጋር ሽንኩርቱን ጨምራለሁ፣ ቀይን ሽንኩርት ጨምራለሁኝ። እና ባሮ ሽንኩርቴንም አሁን ጨምረዋለሁኝ። ዋና ሽንኩርት ጨመርኩ፣ ባሮ ሽንኩርት ጨመርኩ። ቴስቱም ቆንጆ ነው የሚሆነው። ነጭ ሽንኩርት ይጨምራለሁ።
እዛ ደግሞ ጥቁር ቅመም አለችኝ ቆንጆ ነው ቤት ውስጥ ማዘጋጃት ናት ስለዚህ ከሷ ላይ ደግሞ ትንሽ ዝና አድርጌ አደርግባታለሁ ማለት ነው ጥቁር ቅመም አለችኝ ትንሽ ከሷ ላይ አደርግባታለሁ ሽታው ራሱ በጣም ካሁኑ ቆንጆ ይወጣል እዛ ጋ መኮረኒ የበሰለን ያለው ይጠቀም ሌላ ይጠቀም አሁን ቃሪያውን ጨምራለሁ እነዚህን ቢጫውንና ቀይን ቃሪያ ያኛውን ሊወጣ ሲል ነው የምጨምረው ቲማቲሙም ይቆየኛል አሁን አላረገው በቃ ይሄ ጤናማ ነው ማለት አሁን ደግሞ ተፈታም ብለን ራስ ብቻው ነገር እንዳንበላ ከስጋው ይልቅ ይሄ ችክኑ በጣም ቆንጆ ነው ጤናማም ነው ለሁላችንም አሁን ቲማቲም ጨምራለሁ አሁን ትንሽ እርድ ጨምራለሁ እርድ ትንሽ ጨምራለሁ እርድ አንደኛ መድኃኒት ነው ሁለተኛ ደግሞ ከለር እንዲሆን ዛሬ ስፓይሲ አይደለም የምሰራው ስለዚህ ቀይ አለ ነገር አልጨምርም ከለሩም በጣም የሚያምረው ከዛ እነዛ በፊትም የምጠቀምባቸው ቅመሞች አሉ እነሱን ከነሱ ላይ ጨምራለሁ ይሄ ነው ቅመሙ ሮዝመሪ ነው ትንሽ ጨምራለሁ ይሄ ደግሞ ከቃሪያ ሽንኩርት ቀይ ሽንኩርት የሚዘጋጅ ነው ይሄንም ትንሽ ጨምራለሁ አሁን ጨው ጨምራለሁ ሁሉንም አንድ ላይ ነው ጨምር ማረገው አላበዛም ሁሉንም ነገሮች አንድ ላይ ነው ማረጋቸው አሁን እንደምታዩት ቆንጆ ሆኖ ደርሷል ይሄን ጨምራለሁ ይሄንን ከሽክኑ ጋር በደንብ አዋህደዋለሁ ከዛ ቃሪያን ጨምራለሁ ይሄ ጣጣ አለቀ ማለት ነው እንግዲህ አሁን መኮረኒ ዛጋ በስሎልኛል እሱን አጥልጌ አሳምሬ ማቅረብ ነው የሚቀረኝ ማለት ነው አሁን እየደረሰልን ነው ሁሉም ነገር እንግዲህ መኮረኒን ደግሞ እዚህ ላይ ደባልቃለሁ መፈልገው ነው ያህል ማለት ነው ፕሮቲን ያለው ቫይታሚን አለው ሁሉም ነገር ያዘ ነው በቃ እዚህ ጋር እንትኑ ይሄ ካርቦሃይድሬቱ ሞር እንዳይበዛ የእንትኑ እንደነው
መኮረኒውን አላበዛም። እዚህ ጋር አትክልቶቹ ናቸው የሚበዙት፣ ቺክኑ ነው የሚበዛው። ስለዚህ በቺክን ብረስት ነው የሰራሁት። እንግዲህ አሁን ደግሞ ገበታው ላይ እናየዋለን። እንግዲህ ውድ ተመልካቾቼ ሳህኔን አዘጋጅቻለሁኝ። አሁን ሶያ አልጨመርኩም፣ ሶያ መጨረሻ ላይ ነው የምጨምረው። ሁልጊዜም ያው ሶያ ትንሽ ጨመርኩ። አሁን ሳቴን አጠፋለሁ። ሳህኔን እንደዚህ አድርጌ አሳምሬያለሁ። ሳህኔን ለማሳመሪያ የተጠቀምኩት እንጂ እንትኑን ማነው ካቻፑን እንትን ብያለን፣ ለሳህኑ ማሳመሪያ ነው። አሁን ይሄ ችክኑ በዛ ያለው ችክኑ ነው። እንግዲህ ይህንን ይመስላል ውድ ተመልካቾቼ። እና ይህንን ለልጆቻችሁ ብትፈልጉ አያቃጥል ምን አይል ቆንጆ ነው። ባልጫ ነገር ነው የተሰራው፣ ባልጫ መልክ ነው የተሰራ። በጣም ቆንጆ ነው፣ እንደምትወዱት እርግጠኛ ነኝ። እንግዲህ ይህንን ይመስላል ገበታዬ። በጣም ቆንጆ ነው፣ በጣም ነው የምትወዱት። ከወደዳችሁት እንግዲህ ላይክ ሼር ማድረግ አትርሱ። ከነፂ ኪችን ነው። ከወደዳችሁት እንግዲህ እናንተም ሰርታችሁ ሞክሩ። በጣም ቆንጆ ነው፣ በጣም ነው የምትወዱት። በጣም በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። እንግዲህ እንደዚህ አምሮ ቀርቧል፣ እንደምታዩት ነው። በጣም ነው የሚያምረው። እስቲ እንቅመሰው። ዋው በጣም በጣም ቆንጆ ነው። በቃ ለልጆች ራሱ እቺ የምታቃጥለውን ቃሪያ ብቻ አስቀርታችሁ ሌላውን ብትሰሩላቸው በጣም ቆንጆ ነው፣ ይመከራል። በጣም ነው የሚያምረው። እንግዲህ ለዛሬው ይሄንን ይመስላል። ሰላም ሁኑልኝ። ሰላማችሁ ይብዛ። ከነፂ ኪችን ነው። ባይ። ሰላም ሁኑልኝ።